በዚህ ቪዲዮ ላይ ሀቢታት ምን እንደሆነ እናያለን። በተጨማሪም የሀቢታት አይነቶችን ከነ ምሳሌዎቻቸው እናያለን። በመጀመሪያ ስለ ሀቢታት ከማውራቴ በፊት ኢንቫይሮንመንት ምን እንደሆነ እስቲ ደግመን እኒህ። ከዚህ በፊት እንደተነጋገርነው ኢንቫይሮንመንት ማለት በአንድ ህይወት ያለው ነገር ወይንም ኦርጋኒዝም ዙሪያ የሚገኙ እዛ ኦርጋኒዝም ላይ ተጽዕኖ ማድረግ የሚችሉት ነገሮች ሁሉ ህይወት ያላቸውም ህይወት የሌላቸውም የዛ ኦርጋኒዝም ኢንቫይሮንመንት ይባላል። ለምሳሌ እዚህ የምታዩት ታድፖል ነው። ታድፖል የእንቁራሪት ልጅ ነው። ይሄ ታድፖል ውሃማ አካባቢ ውስጥ ነው የሚኖረው። እናም የዚህ ታድፖል ኢንቫይሮንመንት ውሃውን ያካትታል። የውሃው የሙቀት መጠን ወይንም ቴምፕሬቸርን ያካትታል። ምክንያቱም የውሃው የሙቀት መጠን ታድፖሉን በህይወት እንዲኖር የሚያደርግ ስለሆነ ነው፣ ወይም ተጽዕኖ ስለሚያሳድር ነው። ታድፖል ላይ ውሃ በጣም ከቀዘቀዘ ታድፖሉ መኖር አይችልም። ውሃውም እጅግ በጣም ከሞቀ ታድፖሉ መኖር አይችልም። በተጨማሪም የታድፖሉ ኢንቫይሮንመንት ይሄ ታድፖል የሚተነፍሰው ኦክሲጅንም ያካትታል። እነዚህ የታድፖሉ ኢንቫይሮንመንት አካሎች ህይወት የሌላቸው ነገሮች ናቸው አይደል? ህይወት ያላቸው የዚህ ታድፖል ኢንቫይሮንመንት አካል ምን ምን ሊሆን ይችላሉ? ታድፖሉ መመገብ አለበት አይደለም? ታድፖል የሚመገበው ደግሞ ውሃ ውስጥ የሚገኙ የተለያዩ ቅጠላቅጠሎች እንደነ አልጌን የመሳሰሉት ናቸው። ስለዚህ አልጌም ተጽዕኖ ስላለው ታድፖል ላይ ምግቡ ስለሆነ አንደኛው የኢንቫይሮንመንት አካል ነው። ሌላው የታድፖል ኢንቫይሮንመንት አካል ደግሞ ታድፖሉን ሊመገቡ የሚችሉ ሌሎች እንስሶች ናቸው። ለምሳሌ ተለቅ ያሉ አሳዎች ታድፖልን ይመገባሉ። ወፎችም ታድፖልን ይመገባሉ። ስለዚህ እነዚህም ታድፖል ሊመገቡ የሚችሉት ነገሮች እዚህ ታድፖል ላይ ተጽዕኖ ስለሚያደርጉ የኢንቫይሮንመንት አካል ናቸው። ስለዚህ የዚህን ታድፖል ኢንቫይሮንመንት ተረድተናል። የዚህ ታድፖል ሀቢታትስ ምንድን ነው? ሀቢታት የሚለው ቃልስ ትርጉሙ ምንድን ነው? ሀቢታት ማለት አንድ ህይወት ያለው ነገር ወይንም ኦርጋኒዝም የሚኖርበትና የሚራባበት ቦታ ነው። በቀላሉ የአንድ ኦርጋኒዝም መኖሪያ ቤት ማለትም ትችላላችሁ። ስለዚህ የአንድ ኦርጋኒዝም ሀቢታት ለዛ ኦርጋኒዝም የሚያስፈልገውን ወይም ለህይወቱ የሚያስፈልገውን ነገር በሙሉ አሟልቶ የያዘ ነው። ማለትም ለዛ ኦርጋኒዝም ምግብ፣ ውሃ፣ መጠለያ እናም ያ ኦርጋኒዝም እንዲራባ ምቹ የሆነ ቦታ ነው። ስለዚህ ወደ ታድፖሉ ምሳሌያችን ስንመለስ የዚህ ታድፖል ሀቢታት ምንድን ነው? ቪዲዮን እዚህ ጋር እስቲ ቆም አድርጉና ይህን ጥያቄ ለመመለስ ሞክሩ። ሀቢታት የኦርጋኒዝም መኖሪያ ቦታ ነው ወይንም ቤት ነው ብለናል አይደለም? ስለዚህ የዚህ ታድፖል ሀቢታት ይሄ ውሃማ አካባቢው ነው። ትንሽዬ ኩሬ ልትሆን ትችላለች፣ ወይም በእንግሊዝኛ ፖንድ ሊሆን ይችላል፣ አሊያም ሀይቅ ሊሆን ይችላል። ስለዚህ እንደ ኦርጋኒዝሙ አይነት ልዩ የሆነ ሀቢታት አለ ማለት ነው። እናም በምድር ላይ እጅግ በጣም ብዙ የኦርጋኒዝም አይነቶች አሉ ወይም ዝርያዎች አሉ አይደለም? ስለዚህ የሀቢታት አይነቶችም እንደዛው በጣም ብዙ ናቸው። ሀቢታትን ቀለል አድርጎ ለመመደብ ወደ ሁለት ክፍል ይከፈላል። አንደኛው ክፍል አኳቲክ ሀቢታት ይባላል። አኳቲክ ማለት ውሃማ ማለት ነው፣ ወይም ከውሃ ጋር ውሃ ነክ የሆነ። ስለዚህ የውሃማ ሀቢታቶች አሉ። እና ሁለተኛው ምድብ ቴሬስትሪያል ሀቢታት ወይንም የብስ ላይ የሚገኙ ሀቢታቶች ወይንም መሬት ላይ የሚገኙ ሀቢታቶች ናቸው። እስቲ ለአኳቲክ ሀቢታት አንዳንድ ምሳሌዎችን እንጻፍ። አኳቲክ ሀቢታት ሊሆኑ የሚችሉ የምትሏቸው ቦታዎች እነማን ናቸው? ሀይቆች ወይንም በእንግሊዝኛ ሌክ ሊሆን ይችላል። ባህር ወይም ኦሽን ወይም ሲ ሊሆን ይችላል። ኩሬዎች ወይም ፖንድስ ሊሆኑ ይችላሉ። ወንዞችም
ራሱን ይቻላ ሀቢታት ነው ወንዞች። ስለዚህ ውሃማ የሆኑ ሀቢታቶች እነዚህ የተወሰኑት ናቸው። ከዛ እዛ አካባቢ የሚኖሩት ደግሞ እነ አሳዎች፣ የተለያዩ አሳዎች ይኖራሉ። ዳክዬዎች፣ ታድፖል ቅድም እንዳየነው፣ አሳ ነባሪ፣ በተጨማሪ ብዙ ውሃ ውስጥ የሚበቅሉ የእጽዋት አይነቶች አሉ። አልጌዎች አሉ። አልጌ ማለት ብዙ ጊዜ ውሃ በተለይ ሐይቆች አረንጓዴ ሽፋን ሆኖ የሚታየው ነገር አልጌ ይባላል። እና ብዙ አሳዎች፣ ታድፖሎች ይህን አልጌ ነው የሚመገቡት። እና እነዚህ እኔ የጻፍኳቸው በአኳቲክ ሀቢታት ውስጥ የሚገኙት ህይወት ያላቸው ነገሮች ናቸው። እስቲ እናንተ ደግሞ አስቡና እዚህ ላይ መጨመር ትችላላችሁ። ወደ ቴሬስትሪያል ሀቢታት ስንሄድ ደግሞ ብዙ ምድር ላይ የሚገኙ ቦታዎችን ያካትታሉ። ለምሳሌ እንደ ጫካዎች ወይም ፎረስት፣ ተራራዎች ወይም ማውንቴንስ፣ ደረቅ የሆኑ በረሃማ ቦታዎች ወይም ዴዘርትስ፣ ድንጋዮች ራሱ ወይም ሮክስ ራሳቸውን የቻሉ ሀቢታት ናቸው። እዚህ ጋር የምታዩት ድንጋይ፣ በድንጋዩ ስር ብዙ ጉንዳኖች፣ ትሎች እዚህ ስር ሊኖሩ ይችላሉ እና ራሱን የቻለ ሀቢታት መሆን ይችላል አንድ ድንጋይ። እነዚህ ሀቢታቶች ውስጥ ደግሞ የሚኖሩ እንስሶች እነ ወፎች አሉ፣ ቅጠላ ቅጠል ዛፎች፣ የተለያዩ እጽዋቶች፣ ምድር ላይ የሚገኙ ጫካ ውስጥ ያሉ እጽዋቶች፣ የዱር እንስሶችን ያካትታሉ። እንደነ ቀጭኔ፣ የሜዳ አህያ፣ ዝሆን፣ አንበሳና የመሳሰሉት እነዚህን ሁሉ ያካትታሉ። እስቲ እናንተም በቴሬስትራል ሀቢታት ላይ ይኖራሉ ብላችሁ የምታስቧቸውን የተለያዩ ኦርጋኒዝሞችን ለመጥቀስ ሞክሩ። እና ደግሞ አንድ አዝናኝ የሆነ መረጃ ልንገራችሁ። ቴሬስትራል ሀቢታት ያለው ትልቁ እንስሳ ዝሆን ሲሆን፣ አኳቲክ ሀቢታት ያለው ደግሞ ትልቁ እንስሳ አሳ ነባሪ ነው።